የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጉዞና በአደባባይ ከመታከብራቸው በዓላት መካከል አንዱ የሆነው የጥምቀት በዓል የቤተክርስቲያንን እምነትና ስርዓት አምልኮ ተጠብቆ ከአራተኛው መቶ ክፍለ ዘመን አንስቶ ነው አሁን ባለው መልኩ እየተከበረ ያለው። እስካሁን ድረስም ሃይማኖታዊና ታሪካዊ መሰረቱን ሳይለቅ እየተከበረ ይገኛል። ጌታችን መጠመቅ ጋር ተያይዞ በዮርዳኖስ የሚከበር በመላው ሀገራችን የትኛውም ክፍል ላይ የሚከበር በዓል ነው። ጥምቀት ክብረ በዓል የኢትዮጵያውያን የማንነት መገለጫ ከሆኑ የማይዳሰሱ ቅርሶቻችን መካከል አንዱና ዋነኛው ነው። መሰረቱ ሃይማኖት ቢሆንም በበርካታ ባህላዊ ስነ ስርዓቶች ታጅቦ የሚከበር የአደባባይ ክብረ በዓል ነው። ጥምቀት ማለት በውሃ ውስጥ መጠመቅ፣ መጥለቅ፣ መንጻት ማለት ነው ይላሉ የእምነቱ አስተምህሮ። በመላ ኢትዮጵያ ጥር በገባ በ10ና በ11ኛው ቀን የሚከበረው የከተራና የጥምቀት በዓል ከሃይማኖታዊ አስተምህሮና ስነ ስርዓቱ ባሻገር በበርካታ ባህላዊ ትውፊቶች ታጀባል። በተለያዩ ህዝቦች መካከል ያለ መልካም ግንኙነት እንዲጎለብት እና የባህል ትስስር እንዲፈጠር በህዝቦች መካከል በሰላም አብሮ የመኖር በአብሮነት በፍቅር በወዳጅነት መንፈስ አብሮ የመኖር እሴቶች ያሉት መሆኑ ነው የጥምቀት ክብረ በዓል። ኢትዮጵያ ደረጃ በጣም በደማቅ ሁኔታ በሁሉም ቦታዎች የሚከበር ቢሆንም በተለይ በጎንደር መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና ዓለም አቀፍ ቱሪስቶችም ቁጥር መጥተው የሚታደሙበት ጥምቀት ከፍተኛ የስበት ኃይል ሆኖ ሰዎችን ከተለያየ ባክግራውንድ እና በተለያየ እድሜ ክልል ከተለያዩ ቦታዎች ስቦ በአንድ ላይ እንዲሰባሰቡ እድል የሚፈጥርበት ነው። በጥምቀት ቀን የበዓሉ ተሳታፊዎች ለጥምቀት ያልሆነ ቀሚስ ይበጣጠስ ብለው በባህል አልባሳት አምረውና ተውበው ወደ ማክበሪያ ስፍራው ይሄዳሉ። ታቦታቱን አጅበው በእልልታና በምስጋና በዓሉን ያከብራሉ። በጥምቀት ብዝሃ የባህል መስተጋብር፣ ሀገረ ሰባዊ ዘፈኖችና ጭፈራዎች በዓሉን ያስውባሉ። የጥምቀት ክብረ በዓል ከሃይማኖታዊ ስነ ስርዓቱ ባሻገር የቱሪስትን ቁጥር በመጨመርም የቱሪዝም ዘርፉን በማነቃቃት በርካታ ኢኮኖሚያዊ ፋይዳ አለው። ጥምቀትን ስናስብ በጣም የጸና መንፈሳዊና ሃይማኖታዊ መሰረት ያለው ክብረ በዓል ነው። ከዛ አልፎ ግን ማህበራዊ መስተጋብርን የሚፈጥር ድንቅ ባህላዊ እሴት ነው። በተመሳሳይ ደግሞ ጥምቀት ከፍተኛ የሆነ የኢኮኖሚ ወይም ምጣኔ ሀብታዊ ዝውውርን የካሽ ሞቢላይዜሽንን የሚፈጥር ነው። አገራችን ውስጥ በአንድ ቀን ከ23-24 የአውሮፕላን በረራዎች በላይ ጎንደር ታስተናግዳለች። በቀጣይ ሁለት ቀናት የከተራውንና የጥምቀት በዓልን ጨምሮ የጥምቀት በዓል ፋይዳው እንደ ሀገር ከተለየና የበርካታ ቱሪስቶችን ቀልብ የሚገዙ ትዕይንቶች ማዕከል መሆኑ ከተረጋገጠ በኋላ ጥር 2009 ዓ.ም ነበር የኢትዮጵያ ቅርስ ባለስልጣን በሰው ልጆች ወካይ የማይዳሰሱ ባህላዊ ቅርሶች ዝርዝር ውስጥ ለማስመዝገብ ስራ የጀመረው። አስፈላጊውን ሰነድ በማዘጋጀትና የሚጠበቅበትን ሂደት በማለፍም በዓለም አቀፍ የቅርስ መዝገብ ዩኔስኮ መመዝገብ ችሏል። በ2012 ዓ.ም በኮሎምቢያ ዋና ከተማ ቦጎታ በተካሄደው የ14ኛው የማይዳሰሱ ቅርሶች ጥበቃ የበይነ መንግስታት ኮሚቴ ጉባኤ ላይ ነው እንግዲህ የጥምቀት በዓል በሰው ልጆች መስፈርቶቹን አሟልቶ በሰው ልጆች ወካይ ዓለም አቀፍ ቅርስነት የተመዘገበው። ዩኔስኮ ምንድን ነው? አንድ ቅርስ ለማስመዝገብ የዛ የቅርሱ ባለቤት የማንነት መገለጫ ሆኖ የሚያገለግል መሆን አለበት። ህብረተሰቡ ቅርሱ የማንነቴ መገለጫ ነው ብሎ ማመን አለበት፣ ያንን ማሳየት አለበት። ከዚሁ በተጨማሪ ቅርሱ የዓለም አቀፍ የሰብአዊ መብቶች እና ድንጋጌዎችን የሚያከብር የህዝቦችን እርስ በርስ ተከባብሮ የመኖር ባህልን የሚያከብር መሆን ይኖርበታል። እያንዳንዱ ትውልድ የራሱን ፈጠራ እያከለበት ከዘመኑ ጋር እያጣጣመው የሚሄድ ቅርስ መሆን ይኖርበታል። እነዚህን መስፈርቶች አሟልቶ በዓለም አቀፉ የቅርስ መዝገብ ዩኔስኮ የተመዘገበው የጥምቀት በዓል መመዝገቡ የዓለም አቀፍ ቱሪስቶችን ከመሳብ ባለፈ በርካታ ፋይዳዎችም አሉት። ክብረ በዓሉ ለረዥም ጊዜ ጸንቶና ተጠብቆ እንዲቆይ የዓለም ቅርስ መመዝገቡ ከፍተኛ ፋይዳ አለው። የእኛ ብቻ ፍላጎት ሳይሆን የዓለም ማህበረሰብም ይህ ክብረ በዓል በዚህ መንገድ ይጠበቅልኝ፣ በዚህ መንገድ እንዲጠበቅ ደግሞ ማህበራዊ እሳቤውን መደገፍ ብቻ ሳይሆን የቴክኒክና የፋይናንስ ድጋፍም ጭምር ዩኔስኮ ያደርጋል።
سلازيك لازادة رجاء يبقى كبرى بقالنو كبرى بقالو كت انت جمرو بدمك املكي يتكبري مدابي هونم اهونم يه بقال بحلاوي سيتوننا على ما كفكر سنتون بدبك املكون دي قتل هلو ماكالات يدرشات شون لي ووتو يقبال تموالتوال تبلو يتمزقبو مسفرتوش كرسوا موالتواتشو يتمكات بقالن دي مزقب يادر رقوت مسفرتوش بهيدات يتتبقو مهدي نور باتشو توريزم زرف ببهاريو ከፍተኛ ኢንቨስትመንት ስለሚጠይቅ በመንግስት በኩል የቱሪስት መዳረሻ ማለማት ስራዎችም እየተከናወኑ ነው። ነገር ግን በእኚህ ብቻ ስራዎች የቱሪዝም ዘርፍን ዓለም አቀፍ ተወዳዳሪ ያርጎ የሚፈልገውን ያክል የሥራ ዕድል መፍጠር የሚፈልገውን ያክል የውጭ ምንዛሬ ማምጣት የሚፈልገውን ያክል የዘርፍ ለውጥ ማምጣት ስለማይቻል በሁሉም ክልሎች የሚገኙ የክልል መንግስታት የግሉም ዘርፍ ጭምር በቱሪዝም መሰረታዊ የቱሪስት መዳረሻዎች ባሉበት አካባቢ የመሰረተ ልማት ዝርጋታዎችን ማሳደግ ይተበቀበታል እንዲሁም በቱሪስት መዳረሻዎች አካባቢ በተለይ ከጸጥታው ጋር ተያይዞ ስጋቶች ስለነበሩ የሚመጡ ቱሪስቶች ያለምንም ችግር በሰላማዊ ሁኔታ ቦታዎችን ጎብኝተው መመለስ እንዲችሉ አስተዋጽኦ ማበረከት ይኖርበታል እንዲሁም አገልግሎት ሰጪ ተቋማት ሳንሰራ ቆይተናል ብለው የመጡትን ቱሪስቶች ተጠቅመው ትርፋቸውን ማሳደግ ሳይሆን የመጡት ቱሪስቶች በሚፈልጉት ልክ ጥራት ያለው አገልግሎት አግኝተው ተደስተው እንዲሄዱና ተጨማሪ ሰዎችን እንዲልኩ ድጋሚ እንዲመጡ ማድረግ ያስፈልጋል።